ፋኖ ኬት ነው መሳሪያውን የሚያገኙ የሚለው ጉዳይ እያነጋገረ ነው። አሁንም ማነጋገሩ እንደቀጠለ ነው። ሶስት ምንጮች መኖራቸው እየተመላከተ ነው። አራተኛ ምንጭ ማለት እየተባለ ነው። ከዚሁ ጋር በተያዘ ከሰሞኑ በአንድ ፈረንሳይ ግዙፍ ሚዲያ የኤርትራም ስም ተነስቶ በዛሬው ዕለት በማስታወቂያ ሚኒስትሩ አማካኝነት ምላሽ ሰጥታበታለችም። እኛም ይዘነዋል። ነገሩን ከጥቁሩ ክላሽ ታሪክ እንጀምር። ጠቅላይ ሚኒስትሩ በአንድ ወቅት በፓርላማ በሰጡት ማብራሪያ ኳስ ጋር በነበረው ውጊያ የሞቱ የመከላከያ ሰራዊት አባላትን መሳሪያ ጭምር በመክፈፍ የጦር መሳሪያ ትጥቆች እንደነበሩ የገለጹበት ሁኔታ ነበረም። ማስረጃም ብለው በጊዜው ጠቅላይ ሚኒስትሩ ያስቀመጡት ጥቁር ክላሽ የሚለውን ነው። ጥቁር ክላሽ የተባለው መሳሪያ የሁለት ዓመታቱ የፌዴራሉ መንግስትና ህወሓት ጦርነት ከመጀመሩ በፊት ወደ ኢትዮጵያ ያልገባ መሳሪያ መሆኑ ነው የሚነገረው። ነገር ግን ጦርነቱ ሲፋፋምና በርካታ አሰልጣኞችም ወደ ወታደራዊ ማሰልጠኛ ገብተው ተመርቀው ሲወጡ የታደላቸው አዲስ የገባው ምስራቅ አውሮፓ ሀገራት ሰራሽ የሆነው ጥቁር ክላሽ ነበረም። በጠቅላይ ሚኒስትሩ ገለጻ መሰረትም ይኸው ጥቁር ክላሽ ከውጭ እንደገባ የታደለው ለመከላከያና ለመከላከያ አካላት ብቻ ነበረም። ሆኖም በሳቸው አገላለጽ ይኸው ጥቁር ክላሽ በፋኖ አባላት እጅ ተገኝቷል። በሳቸው ማብራሪያ መሰረት የመሳሪያ ከመከላከያ አባላት እጅ ወጥቶ የፋኖ አባላት እጅ የገባው በአውደ ውጊያዎቹ ወቅት ከተሰዉ የመከላከያ ሰራዊት አባላት በመንጠቅ ነው የሚል ነው። በጊዜው ለዚህ የጠቅላይ ሚኒስትሩ ማብራሪያ የፋኖ አባላቱ ምላሽ የነበረው ከህወሓት ጋር በነበረው ፍልሚያ ህወሓት ከመከላከያ ማርክ ወስዷል፣ እኛ ደግሞ ከህወሓት ጋር በነበረው ፍልሚያ ህወሓት ማርክን ታጠቅን እንጂ እንደተባለው በቀጥታ ከመከላከያ የወሰድነው ምንም አይነት መሳሪያም ሆነ ጥቁር ክላሽ የለም የሚል ነበረም። ነገራችን ላይ በትላንትናው ዕለት ከአማራ ክልል ጋር በተያያዘ ማብራሪያ የሰጡት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፋኖ ከሚሊሻው መሳሪያ ነጥቋል ሲሉም ተናግረዋል። ወደ ነጥባችን እንመለስም። ታሪካዊ ዳራውንም ዳሰሳ አድርገን ወደ ፋኖ የመሳሪያው ምንጭ ዳሰሳ እንሄድም። የክላሽ የነፍስ ወከፍ መሳሪያ በዓለማችን በስፋት ከተሰራጩት የጦር መሳሪያዎች መካከል ነው። መሳሪያው ጥይቱ በቀላሉና በርካሽ የሚገኝ መሆኑ ለአጠቃቀም ብዙ ውስብስብነት የሌለበት መሆኑና ከዚያም በተጨማሪ ከምዕራባውያኑ አገራት የጦር መሳሪያ ምርቶች አኳያ በአንጻራዊነት ረከስ ብሎ ተመራጭ እንዳደረገው መረጃዎች ያመለክታሉ። ያም ሆኖ በአሁኑ ሰዓት በዓለም አቀፉ የክላሽ የነፍስ ወከፍ የጦር መሳሪያ ዋጋ ሲታይ አንድ ክላሽ ከ2800 እስከ 3600 ዶላር የሚሸጥ መሆኑን የታወቀው፣ ይህም በኢትዮጵያ የአሁኑ ህጋዊ የብር ዶላር ምንዛሪ አንጻር ሲታይ ከ50ሺ ብር እስከ 200ሺ ብር ወጪን የሚጠይቅ ነው ማለት ነው። ጥቁር ክላሽ የሚባለው ደግሞ ከቀደሙት ክላሾች የተሻለ ምርት ነው ስለሚባል የዋጋውን መጠን በዚያው ልክ ከፍ ያለ ነው። መንግስት ባለፉት ሁለት ዓመታት አዲስ የመከላከያ ኃይል መልምሎ ለእያንዳንዱ ሰው ትጥቅ ሲያድል በክላሽ ደረጃ ብቻ በነፍስ ወከፍ ከ2800 ዶላር እስከ 3600 ዶላር እያደለ ነበር ማለት ነው። ይህ እንግዲህ ለአንድ ወታደር ለስልጠና፣ ለሎጂስቲክና ለሌሎች ጉዳዮች የሚወጣውን ውጪ ሳይጨምር ማለት ነው። ሌሎች ከነፍስ ወከፍ ውጭ ያሉ መሳሪያዎች ደግሞ ዋጋቸው በብዙ ጥፍ ከፍ ያልሆኑ ነው የሚታየው። እዚህ ላይ አውዳሚ የሆነው ጦርነት ሲደመርበት ደግሞ ጦርነት ከመሳሪያ ግዢ ጀምሮ እስከ አጠቃላይ ውጊያው ድረስ ምን ያክል ኢኮኖሚንና የሰው ህይወትን እንደሚበላ ግልጽ ማሳያ ነው። ወደ ዋናው ቁም ነገራችን ስንመለስ፣ የፋኖ ትጥቅ ከየት ነው ወደሚለው ጉዳይ ስንመለስ፣ የጥቁር ክላሹ ዝግብ እንደተጠበቀ ሆኖ የጦር መሳሪያው አንደኛው ምንጭ ቀድሞውኑ በክልሉ ከነበረው የታጣቂነት ባህል ጋር የተያዘ ሆኖ ነው የሚታየው። በአማራ ክልል ከጣሊያን የወራ ዘመን ጀምሮ በነበረው ራስን የመከላከል የአርበኝነት ዘመን እንደዚሁም ከዚያ ቀደም ብሎ ከ16ኛው መቶ ክፍለ ዘመን በነበረው የፖርቹጋሎች ወደ ኢትዮጵያ መግባት ጀምሮ ነፍጥ ወይንም የጦር መሳሪያን መያዝ ወይንም መታጠቅ ባህልና ልምድ መሆኑ ነው የታሪክ መዛግብት የሚያስረዱትም። ይህ እንግዲህ ከዛሬ 400 ዓመት በፊት የነበረ ታሪክ ነው። በጊዜው ነፍጥ በጥቂት የንጉሥ ባለሟሎችና መኳንንቶች እጅ ነበረም። አገሪቱ መደበኛ ጦር ስላልነበራት አገር ስጋት ላይ ስትወድቅና የንጉሱም ዙፋን ፈተና ሲገጥመው እነዚሁ ባለ ነፍጦች ነበር የሚጠሩትም። ቀሪው ተራው ባለ አገር የሚታጠቀው ጦርና ጎራዴን እንደዚሁም የውጊያ ፈረስን ነበረም። እንዲህ እንዲህ እያለ እስከ ዳግማዊ አጼ ቴዎድሮስ የዘለቀው ባህል በሳቸውም ዘመን ቢሆን ሀገሬው ከውጭ የሚመጡ መሳሪያዎች እንዲታጠቅና በተለይም የሱዳንን የወራ ስጋት እንዲያስቀር ብዙ ጥረዋል። ከአውሮፓ ባለሟሎቻቸው በተለይም ከእንግሊዟ ንግሥት ጋር በዚሁ ዙሪያ ለመወዳጀት የቻሉትን ሁሉ አድርገዋል። ነገር ግን በወቅቱ ከሽጉጥ ያለፈ ስጦታ ሊላክላቸው አልቻለም። እንግሊዞች ቴዎድሮስን ማስታጠቅ አልፈለጉም።
ዲያን ዲያያለስ ጋዝ ዮሐንስና ዳግሜ ሚኒሊክ የደረሰው የትጥቀው ጉዳይ በተለይ እንግሊዞች ከዳግሜ አጼ ቴዎድሮስ ጋር ውጊያ ለማካሄድ ወደ ኢትዮጵያ ሲገቡ ከጦርነቱ በኋላ ሲመለሱ ከራስ መጠበቂያ ውጪ ይዟቸው የገቡትን መሳሪያዎች በመተውና ለአገሬው በማደል በዚያ ፋንታ ያግሪቱን ቅርሶች ነበር ጭኖ ወጡትም። በዚያ የእንግሊዞች የጦር መሳሪያ አደላ በጊዜው ተጠቃሚ የነበረው የአማራው አርሶ አደር ብቻ ሲሆን አጼ ቴዎድሮስን ተክተውና ሚኒሊክን አስገብረው የኢትዮጵያ ንጉሠ ነገሥት ለመሆን ከፍተኛ ዝግጅት ሲያደርጉ የነበሩት አጼ ዮሐንስም ነበሩ። እንግዲህ በዚህ መልኩ ነው በሰሜኑ የኢትዮጵያ ክፍል የነፍት ታጣቂነት የበለጠ እየሰፋ ሄዶ ከዚያ በመለስ በዳግማዊ ሚኒሊክ ዘመን የውጭ ወረራ ስጋት በመደቀኑ በተለይም የጣሊያንን ወረራ ለመመከት በርካታ ቆመ ጠብቀይ መሳሪያዎች ከአውሮፓ በተለይም ከቤልጅየም እንዲገቡ ይደረግም ነበር። ሰራዊት ባይደራጅም የንጉሥ ባለሟሎች ይታጠቁም ነበር። ኢጣሊያን ወረራ አይቀሬ መሆኑ ሲረጋገጥ ደግሞ ጣሊያንን የገባበት ገብተ ተፋለሙ ማርከም ታጠቅ የሚል ንጉሳዊ መመሪያ ለሀገሪው ወረደ። በጊዜውም ትጥቅ በሸዋ፣ በወሎ፣ በጎንደር በሰፊው ተስፋፋ። በሂደትም ከመንግስት ዙፋን መጠበቂያነትና ሀገርንም ኮራ ለመከላከል ሲደረጉ ከነበሩ ጥረቶች ባሻገር ራስ መጠበቅ የሚል አዲስ ባለም ተፈጠረ። መኳንንቱና ባለጠጋው ሰርግና ልቅሶ ሲሄድ በቅሎንና ፈረሱን ጭኖ ጠመንጃውን በጀርባው አንግቦና የጥይቱን ዝናር በወገቡ ዙር ታጥቆ በእጀ ጠባብ ሱሪና ነጭ ኩታ መገኘት የክብር መለኪያ ሆነም። ከዚህ ውጪም ልጄ ለልጄ ሲባል አራስ ልጅ ሲወለድ ጠፍቶ የከረመ ሰው ሲገኝ ሙሽራ በሰርጓ ዕለት ከቤተሰቦቿ ተለይታ ስትወጣ በአካባቢው የተከበረ የሚባል ሰው ሲቀበርና የመሳሰሉት ጥይት ወደ ሰማይ መተኮስም ባህል እየሆነ ሄደም። በዱላ ለተገደለ በጥይት ደም መመለስም እንደዚሁ ስር ከሰደደው የአማራ ባህል ውስጥ ሌላኛው ሆነም። በመሳሪያ መከባበርና መፈራትም እንዲሁ የአማራው የዘመናት ባህል ሆኖ ቀጠለም። እንዲህ እያለ በዘመነ አጼ ኃይለ ሥላሴ ድረስ ከቀጠለ በኋላ አጼ ኃይለ ሥላሴ ከድህረ የጣሊያን ወረራ በኋላ ሀገር ቤት ተመልሰው ሀገሪቱ ደሞዝ የሚከፈለው መደበኛ ጦርን ሲያደራጁ የቀድሞውን በራሱ የጦር መሳሪያ በዱር በገደሉ ሲዋጋ የነበረውን አርበኛና ፋኖ መሳሪያው የግል ነው ብለው እውቅና በመስጠት የቀደመው የነፍጥ ታጣቂነት ባህል እንዲቀጥል አደረጉም። በዘመነ ደርግ ሚሊሻ የሚባሉ አደረጃጀት ተፈጥሮ ያው የቀደመው እውቅና ቀጠለም። በዘመነ ኢህአዴግ ህወሓት የአማራ ክልልን እየተቆጣጠረ ወደ አዲስ አበባ ሲገሰግስ ከስጋት ጋር በተያዘ የአማራውን ገበሬ መሳሪያ ለመንጠቅ ሙከራ አደረገም። ሆኖም ያልጠበቀው ተቃውሞ ስለገጠመው የአዲስ አበባ የአራት ኪሎ ዙፋን ጉዞዬን ያሰናክልብኛል በሚል በፍጥነት እንቅስቃሴው እንዲቆም አደረገም። በዚህ መልኩ የቀጠለው የአማራው ነፍጥ ታጣቂነት ቀስ በቀስ የቀደሙት ሚኒሽር፣ ውጅግራ፣ ጓንዴና የመሳሰሉት ቆመ ጠብቀኝ የሚባሉት አንድ ጎርሰው አንድ የሚተፉ የነፍስ ወከፍ መሳሪያዎች በአዲሱ የክላሽ አውቶማቲክ መሳሪያዎች የተተኩት ባለፉት 30 ዓመታት ነበረም። የደርግ ሰራዊት የዛሬ 30 ዓመት ሲፈርስ አብዛኛው ወታደር ለአማራ አርሶ አደር መሳሪያውን እየሸጠና እየሰጠ ነበር ወደ መጣበት ሄደው። ከዚህ ውጪም ከተሜው አዲስ ሞዴል መኪና ሲመጣ አርሶ አደሩ አንዱ ከሌላው እያየ የቀደመውን ቆመ ጠብቀኝ መሳሪያውን ትቶ ከካዝነው ብር እያወጣ አዳዲስ የክላሽ መሳሪያዎችን ሲታጠቅ ነበረም። የሆነው በዘመነ ኢህአዴግ ነው። በጊዜውም መሳሪያ ይዞ ገበያ ገብቶ መመለስ፣ መሳሪያ ይዞ በጥምቀትና መሰል በዓላት መገኘት የተለመደ ባህል ነው። ኢህአዴግም በጊዜው ነገሩ ለክፉ የማይሰጥ መሆኑን ሲረዳ በሚሊሻ ጽህፈት ቤት ደረጃ በማደራጀት መሳሪያ አምጡ አታምጡ የሚለው እንቅስቃሴ ውስጥ መግባቱን የፈለገው ሆኖ አልታየም። ለውጥ መጥቶ በህወሓት የበላይነት የሚመራው ኢህአዴግ ተፈረካክሶ ሁኔታዎች መለወጥ መጀመራቸውን ተከትሎ የሰሜኑ ጦርነት መፈንዳቱ የቀድሞውን የአማራ ነፍጥ ቀየረው። የፌዴራሉም ሆነ የአማራ ክልላዊ መንግስት ህወሓትን ወረራ ለመቀልበስ ሁሉም በያለበት ይደራጅ፣ ጦርነቱ ህዝባዊ ነው፣ ውጊያ መሃል የማረከውን መሳሪያ ለራስ ታጠቅ በማለት ያስነገረው አዋጅ ሁሉንም ነገር ቀያየረው። ቀደም ብሎ ወረራውን ለመቀልበስ የተደራጀው የወጣቶች ስብስብ ወይንም ፋኖ በጊዜው ወጣቶችን ያለ መሳሪያ ሲያሰለጥንም ነበረም። በሂደት በነበረው የጦርነት ተሳትፎ የህይወት መስዋዕትነቱ እንደተጠበቀ ሆኖ የተገኘውም የጦር መሳሪያ ቀላል አልነበረም። አዲሱ የፋኖ ትጥቅ ከቀድሞ በአማራ ክልል ከነበረው የሚሊሻ ትጥቅ ጋር ተደማምሮ በክልሉ ያለውን የትጥቅ መጠን ከፍ አደረገውም። ከጦርነቱ ማብቃት በኋላ ግን መንግስት በኩል የፋኖ ጉዳይ ስጋት እንደሆነበት በግልጽ መታየት ጀመረም። ጦርነቱ አበቃ፣ ከዚያስ የሚለው ጉዳይ ሲነሳ የወልቃይትና ራያ ጉዳይ አንገብጋቢነት መነሳት ጀመረም። የፕሪቶሪያው ስምምነት አማራውን ያገለለ ነው የሚል ሌላ ጥያቄም በጥብቅ መነሳት ቀጠለም። ቀደም ብሎ መንግስት የፋኖ ኃይሎችን ትጥቅ ለማስፈታት ሞከረም። ከዚያም ልዩ ኃይሉንም ትጥቅ ለማስፈታት በነበረው እንቅስቃሴ
برکاتی لیگوی لابلات کنمولو تدکاشو و دفانو لابلات تکلاقلون کدام بلو با مراکلیل بنبرو یه مساریارشو کزیابوالم که خواصگار بنبر فیلمی آبتهگنیه یه مرکو مساریا کزیام سیسلس برکاتا یا مرالیوی لابلاتم یفانو نادر جاجت مکلاقلاتشو یفانوی تور مساریا من چندونو مرجوچی عملکتالون کزیوچی آون کسامونو باجانس فرانس پریسیوت او آن دم رجادگمو با سودان به کل وری توپ آن ارتباط به صفاتی تور مساریا یه گور رفمونم یه مک سودان من گستال با نتکاری تیازمونو یه تملکت ازشون و کتناو یه سودان گور بیتیونه چولیبیا من گستال با مونو اندزیم که کیبار مادو کسودان با شاگر یال چوم یمن کوسوس مونو آکی بابیون یه مساریا دلالوش من ناریا درگمونو نو آجانس فرانس پریس یه زگبون بازوی گندر اقتاچ آم ساروچو لمانی یه در رسونی میلونگو دیوی تملکته زگباو بتکلو لطاعت اکی تکوامی حیلوش کمال توچی بسن فانو بلوال تکسم مساریو سرگو یک بیالو ودی تو پیام بچاسیون ودی ارترام نو بیبالم ارترام استو که امنیستر بزاریو لطباو تو مگلیچا کسودان ودی ارتره گبا کسودان ودی ارترا گب بیتبالوی تور مساریو گودی فزمو اسسنو سیل ملاشون ستو بتال یه تو پیام انگست نزیوم تارلی یالوی سودان منگستم سکاون بالو هونی تی ستوت ملاشیلم یه تو پیام انگست با مراکلیلو گیاک تکسکسه بوالا با مراکلیل بکولیالون یه تیو سودان دنبر اندی زگامان رگو یه میزن گایرلم هاوکان سنگیزین تمنین گود بیت سبو چاچن لزاری ازن اللہ چون رسا گودیو چزی لائک واچن لائک شیر انا کومنت با مادرگ لچان اللہ چند دگا فات چون مگلت اندات زنگو یالن کلیلوچ من رجوش گار دگمن اسکن گنانگ چاری اسمان سنل تسنابتن